ሰላም እንዴት ናችሁ የዳኒ ሮያል ፋሚሊዎች? ዛሬ እንደምትመለከቱት የጽጌ ልደት ነው እና ሰርፕራይዝ ላደርጋት ነው። የጓደኛሽ ልደት ነው የሚከበረው ብዬ ነው የጠሯት። ተመጣለች። የምታደርገው ሪአክሽን አብረን እናያለን። ጓደኛዋ ይዛት እየመጣች ነው። እንደውላት እስኪ ደረሰች። በዚሁ አጋጣሚ ላይክ ፔጃችን አዲስ ከሆናችሁ ሰብስክራይብ አድርጉ። ሼርም ማድረግ ይቻላል። ኮሜንትም ስጡን፣ ደስ ይላል። እንደውላታለን። ሄሎ ጽጌ፣ እየመጣችሁ ነው? ራቅ አይደል ቦታው? ራቅ አይደል ቦታው? በቃ ኑሽ ኑሽ ኑሽ። ባልደቷም አለች። በቃ ኑሽ። እንደሰማችሁት እየመጣች ነው። እንግዲህ ስትመጣ የምታደርገው ሪአክሽን አብረን እናያለን። የጓደኛዋ ልደት ነው የምታከብረው። ሰብስክራይብ ማድረጉን አትርሱ። ሼር አድርጉ፣ ኮሜንት ስጡን። በጣም ነው የምንወዳችሁ። ጽጌ እየመጣች ነው። እንግዲህ በምችለው ባለኝ እቺን አድርጌያለሁ። እንግዲህ ሰርፕራይዝ አደርጋታለሁ ብዬ አስባለሁ። ተከታተሉ፣ እዩት። ላቤን ጠፍ አድርጌ ይሄን ኬክ ስንት እንዳስጋገርኩት ብታውቁ። አሁን ስመጣ እኮ ትበላለች፣ አታፍርም። እሷ ትበሏለች፣ አታፍርም። እኔ ስንት ብር እንዳወጣው እኔ ነው የማውቀው። ይጣፍጣል መሰለኝ ማለት ነው። ይመቻችሁ። እየመጣች ነው። ደርሰዋል። ተመልከቷት፣ እየመጣች ነው ከጓደኛዋ ጋር። የእሷ ልደት ትላንት ነበር፣ ዛሬ ጓደኛዋ ነው የመሰላት፣ ግን የእሷ ልደት ነው ሰርፕራይዝ ያደረገው። አንደና መጣችሁ። ምንድነው ጫካ ውስጥ ማወዛፍ እንደዚህ ራቃችሁ እና ሌላ ቦታ አታረጉትም እንዴ? ወይ ራቃችሁ። ይቅርታ በጣም በነገራችን ላይ አንቺ ማግበስ ደብ ይያለው ሃፒ በርዝዴይ ነው ቆንጆ ሶሪ። እሺ አሁን ለመንገድ ያንቺ ልደት ትናንት ነበር፣ አላከበርኩም። ትናንት ሆኖ ዳኒ ለኔ ሳታከብሩ በካሜራ ባብ ታሽቃብጣላችሁ አይደል? የሚገርመው ነገር ዛሬ ሰርፕራይዝ ከሷ ጋር ተመካክሬ ነው ያንቺ ልደት ልናከብርልሽ ነው። እግዚአብሔር ስለተወደድሽ ደስ ብሎኛል። ለኔ እንዴ ያሽቃብጣችሁ ያሽቃብጣችሁ። ወይኔ ቴንክ ዩ ስንት ብር እንዳስጋገርኩት ብታውቂ። ለጽጌ ያረፍጀል ያስጠላ ጽሁፉ እንዴት ማለት ነው? አዎ በጣም ደስ ይላል። ዳኒ በጣም ደስ ያለኝ ስለተወደድሽ ስለሰራነው ቴንክ ዩ በጣም አመሰግናለሁ። ወይኔ በዚሁ አጋጣሚ ያው በመወለዷ ደስ ብሎኛል። ፕላስ ደግሞ በስራ አጋርነቷ በጣም ጠንካራ ነች። ስራዋ ላይ ጠንክራ ታጠነክረናለች እና ያንንም በማስመልከት ቴንኪው ለማለት ያክል ነው። አመሰግናለሁ። ምንም ማለት አይደል፣ ግን እስኪ ምን ተሰማሽ? አይ ደንግጬ ማለት በጣም ብዙ መንገድም ስለሄድን ምናምን ደብሮኝ ነበረ፣ ግን ለኔ መሆኑ እውነት በጣም ነው ደስ ያለኝ። በጣም አመሰግናለሁ። ማርቲዬ በጣም አመሰግናለሁ። ያንቺም ደስ ይለውና አንድ ላይ ነው ኬኩ የምትቆርሱት ማለት ነው። እሺ እሺ። እንለቅሳለን አሉ ጓደኞቻችንም አንድ ልጆች መጥተዋል። ኦኬ መሰብሰብ ስለማይቻል አልበዛንም። ክርቢት ሳታዘጋጅ ነው ያኔ ክርቢት የት ነው ሳታዘጋጅ የሁሉ ነገር አዘጋጅቼ ክርቢት ሳታዘጋጅ ናዝል ትቆርሻለሽ። እዚህ ጋር እሺ። ያው እንግዲህ ነፋሱ ነው ትልና ድጋሚ ትለክሽ። አራን ለኩሱት አራን ለኩሱት። እስኪ ሞክሪ። ነፋሱ በጣም አስቸጋሪ ነው በነገራችን ላይ። መናፈሻ ቦታ መምጣታችሁ ነው እናንተ አልገባኝም ነበር። ክርቢቱ እንዳያልቅ እዚህ ጋር አካባቢ ሱቅ የለም። ክርቢቱ ካለቀ ቴንክ ዩ በጣም አመሰግናለሁ። ከዛ በር እንደፈጃ አታውቂም። ቴንክ ዩ ምናምን ትኩረሽ። ሃፒ በርዝዴይ ቱ ሚ ሃፒ በርዝዴይ በጣም ደስ ይላል። ቴንክ ዩ አሽቃብጣችኋል በጣም አታመሰግንም። የሁሉ ነገር አድርገን አሽቃብጣችኋል ለምትለኝ
የልደት አታክብሪልኝና አንቺን አክብር። በሚቀጥል አይ ፕሮሚስ አክብርላታለሁ ልደት። በቃ ሀብተስ ደበሏ መልካም ደስ ብሏት አለቀ ሻማው። ቴንክ ዩ እና አመሰግናለሁ በጣም ለተባበራችሁት በሙሉ አካል ያለሽ። እሺ በመጀመሪያ በዚሁ አጋጣሚ እንዳትረሱ ለፔጃችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ አትርሱ። ሼር ኮሜንት አድርጉልን። በቃ ቤተሰብ እንሆናለን ሁሌም። እስቲ ኬኩ ይቆረስ አይደል? በነገራችሁ ላይ ቢላ የለውም። እንዴት ነው የምናደርገው? በእጅ ትቆርሹ ይቻላል። እዛ አካባቢ ቢላ ማግኘት ስላልቻለን ነው ቢላ ይዘን አልመጣንም። በቃ እንግዲህ አመሰግናለሁ በጣም ዳኒ፣ በጣም ነው የማመሰግነው። በጣም ማለት ነው ጓደኛዬ፣ ወንድሜ፣ ሁሉ ነገሬ ነው ዳኒ ማለት። ተው እንደሱ አለ ዳኒ በዚህ ብርድ በጣም ሞክሽን በዚህ ብርድ። እሺ ሶ ቴንክ ዩ በጣም አመሰግናለሁ። እስቲ ኬክ እንበላለን። እንዴት እንደምንበላ ታያላችሁ። ትንሽ ጌሞችም ይኖሩናል አብረን ኢንጆይ እናደርጋለን ማለት ነው። አብራችሁን ቆዩ ማለት ነው። የትም መሄድ አይቻልም። እሺ አሁን አንድ ጌም እንጫወታለን። እናንተም ዘና እንድትሉ እኛም ዘና እንድንል ጥያቄ ጠይቃታለሁ። የጥያቄውን መልስ ካወቀችው ተቀበኛለሽ ማለት ነው። ከሳተች ደግሞ አንስቼ ለድፍባት አንዱ መለደፍ ፈልጋለሁ እኔ ዳንኤል አንተ ላይ መለደፍ። እሺ በቃ እንተያይ። ነገሩ እኔ በጣም ጎበዝ ተማሪ ስለሆንኩ ከድሮም ጀምሮ እንደማላስቸግር ጠይቂ ጀምር። እንደው ኖ ዌይ አንተ ጠይቅ። እሺ ጠይቅ። ኮሮና ኢትዮጵያ ከገባ ስንት ወሩ? 3 አራንቻ 4 ወር ሞልቶታል። 3 አይ ሴይ 3 ይሁን አረባክሽ ይሁን ይሁን ዳኒ እግዚአብሔር ነው ይሁን የለም አልቦካልኝ አለ እግዚአብሔር ነው ይሁንማ ካሜራማን ይሁን ነገር ይሁንማ። እሺ ቀንስ። ይሄው ማረም ወደቀ ልብስ ምን አይነት ሰው ጠይቅ ትጠይቅ ዳኒ ምድር በምድር ነው ጠይቅ። አይዞህ እዚህ ጋር አገኘ አራና ይመች እንደዚህ ነው። እሺ ጠይቂ አንቺ። እሺ ዩኔስኮ ላይ ከተመዘገቡ 3 የማይዳሰሱ ቅርሶቻችን ማን ይባላሉ ዳኒ? የማይዳሰሱ 3 በዓላት ለምሳሌ ሊሆን ይችላል። ጥምቀት፣ መስቀል። ቀስ ብለህ ጥምቀት፣ መስቀል ቀስ ብለህ ተናገር እና እሬቻ መልሻለሁ። እሺ ቀጣይ ጥያቄ እኔ የምወዳቸው 3 አክተሮች ጥሪልኝ። ወንድ ሴት? ወንድና ሴት ይሁንልኝ። እሺ ወንድና ሴት። እሺ ሰላም ተስፌ፣ የዓለም ማን ነበር ቀዩ ልጅ? ዓለም ቆይ ዳኒ ቆይ ነው ወይ ሄኖክ ወንድሙ ኮሬክት። ባህላን ታሪክ አልቀባም ዳኒ እንዴ አንድ ቀርሻት እኔ በጣም ከማደንቃችሁና ከምወዳችሁ ብዬ ነግሬሻለሁ አይደል? አፊ ላይ ብታረግልኝ። እሺ ቀጥይ። እሺ እኔ የምወዳቸው ስጨፍር ደስ የሚለኝ የሚያስደስተኝ 3 ብሄር ጥራ። በጣም የሚያስደስተኝ ብሄር። አዎ በዚህ አጋጣሚ ተወዛዋዥ ነች፣ እኔም ተወዛዋዥ ነኝ። ስለዚህ በደንብ ነው የማውቀው። ጋሞ፣ ወላይተኛ፣ ሰቆጣ። ሰቆጣ ቤቴ ነው እንዴ? ትግረኛ ማለት ከሚሴ አንድ 2 አንድ ቀረኝ። እንትን ጎንደር አይደለም ጎጃም ትግረኛ አይደለም። እኔ እናገራለሁ፣ መልሱን እናገራለሁ። መልሱ ጋሞ ልክ ነው፣ ከሚሴ ልክ ነው። ኦሮመኛ ረገዳት እዚህ ይልሃል። የኔ አባት ረገዳ ፉድንገት። ውድ የዳኒ ሮያል ፋሚሊዎች እንግዲህ ዛሬ ልደቷ እንደዚህ ሰርፕራይዝ አድርጌ ለፍቼ እሷ አሽቃበት ካለችኝ ተመልከ። እኔ ከፈጣሪ ነው ድሮ የማገኘው ከሰው እንደማላገኝ አውቀዋለሁ። ብቻ ግን ሰብስክራይብ አድርጉን፣ ሼር አድርጉን። በቃ የተሰማትን ደግሞ እስኪ ትንገር። በጣም አመሰግናለሁ። ግን ልደቴን አከብራለሁ ብዬ መጥቼ በኬክ መጨማለቄን አላወኩም ነበር። ጨዋታ ነው። ያው ብዙ ጊዜ ደግሞ ምንድነው
እንግዲህ ሰብስክራይብ አድርጉ ማለት ነው። አመሰግናለሁ። በዚህ አጋጣሚ እንዳትረሱ ለፔጃችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ አትርሱ። ሼር ኮሜንት አድርጉልን። በቃ ቤተሰብ እንሆናለን ሁሌም። በዚህ አጋጣሚ እንዳትረሱ ለፔጃችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ አትርሱ።